Oh, bukan nih, gerak itu sekarang kata-kata mudah tuh. Enggak kan. Dalam mudah dah. Anjuan kan kamu. ሰላም ሰላም ቡድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ። ዛሬም ደህና ነው። ዛሬ እንግዲህ አጎንጄላችሁ መጥቻለሁ። ዛሬ ግን ደህና ነው። የሆነውን ነገር አብሮ ይነግራናል ማለት ነው። ብዙዎቻችሁ ተጨንቃችኋል። ነገር ግን እስቲ አጎ ምን ሆኖ እንደሆነ ዛሬም እየተበሳጨልኩ እንዴ? አይደለም ከታጅም ምግብ ሰብለው ያውን ከመብላት ይሆን? እና ልጅ ነግረኛ ምግብ ሰብ ምን እንደሆነ ልጅ ነው እ ምን እንደሆነ ልጅ ምን እንደሆነ ነው ምን ማለት ነው? አጎ እነግርሻለሁ ብሎኝ እኔ የገባ ነው ያያችሁት? ትናንትና እንደዛ አስጨንቀኝ ልብስ ከፈረደኩ ነው እየተጨነቀ ፍቅር ካወቁማ በቃ ፍቅር ነው። ሌላ ምን ነው? ፍቅር ይዘና ታይ ለምን ይዘኛል? ኤሌክትሪክ አይዘኝ እና ፍቅር ይዘና አው ቻናል አይጥፋና አይንዬ ነው ማለት ነው ማለት አይንዬ አማራ ቆንጆዬ ቆንጆዬ ማለት ነው። አው ከቆንጆ ቆንጆ ጋር አው ጅፉንጋ ለምርን አኩ እ አው እንግዲህ ምን አጥራታ ዱዳሩ ይይ እንደዛ ሲያረግ ይብር ይሷት ካራ አረከኝ እስቲ ወንድ እናንተ ቆንጆ ቆንጆ አወቃችሁት? እርግጠኛ ነኝ ብዙዎቻችሁ ታቋታላችሁ። ቆንጆ ቆንጆ ዩቲዩብ የ ባቋትሻል። አይ ብዙዎቻችሁ ታቋታላችሁ። እና የሷ ፍቅር ነው እንደዚህ ያደረጋት ትላልና አቡ ስንት እኮ የሚናፍቁ ልጆችን እኮ ያስጨነቃችሁ ነበር ነበር። ስለዚህ አሁን የሷ ፍቅር ነው እንደዚህ ያደረጋ ያለ? አዎ እሱ። ታዲያ ትናንትና ለምን አልነገርከኝ? ምን ልጅ አስጨነቅ? ታውቃለህ ጓደኛዬ ነች። እኔ ለሷ ማናገር ካለብኝ አናግራታለሁ፣ ማስማማት ካለብኝ እናንተ ማስማማት እችላለሁ። እንደዛ በዛ ደረጃ ለምን ታስጨንቀኛለህ? በቃ ፍሬሽ ነው በቃ። ስለዚህ ዛሬ እኔ አፍራኝ ዛሬ አስቢበት። አባት ልጅን ያፍራል እንዴ? እናንተ ያፍራል? አፍርም እኔ በግልጽ ምንም ነገር ሲጀመር የእውነት ለመናገር አጎዬ በግልጽ ነው ማውራው። ማንኛውንም ነገር ለዘንድሮ ልጆች ለምን ለአባት ትላላችሁ እንዴ? ለራሴ ነው ምንም ምን የለም እኮ ዛሬ። ስለዚህ ከቆንጆ ቆንጆ ጋር ፍቅር ስላለክ ነው እንደዛ ዱዳ ሆነክ የነበረው? ትናንትና ቀርማ ተመልሶ አይምጣ አይምጣ የእውነት። ኧረ እኔ ራሱ አልፈልገውም። እኔ ራሱ እናንተ ትፈልጉታላችሁ እንዴ? ኧረ ስማ ማንም አይፈልገውም። ከልጆች ሁላ ቁላልፋ ቁላልፋ ወደ ቆለፍ ወደ ቆለፍ ቆለፍ ሰው አይ እዚ ግና ግን ቆንጆ የመጀመሪያ ፍቅረኛ ነው ማለት የመጀመሪያ ፍቅረኛ ነች ወይ ማለት እንዴ? የመጀመሪያ በ88 ዓመት ሙሉ አላፈቀርኩም ማለት ነው? እና እንዴት በዚህ ደረጃ እንዴት ታዲያ የመጀመሪያ ፍቅረኛ በዚህ ደረጃ እንዴት ትሆናለች? በቃ ስለሽ አለ ነው ወደ 40 ነው ምናምን ሴት አፍቅራለሁ ከዚህ 40 ሴት? አዎ 40 ሴት አፍቅራ አሁን እንደው 40 ምናምን ነው እንደውም አላውቀውም ቁጥሩ እንጂ ከዛ በላይ አፍቅራለሁ ጭራሽ። እውነት ከፍ ብላ አሳይታኝ እኮ ነው ቆንጆዬ ጉድሽን ስሚ። እኔ አላየሁት ያልሰማሁት እና አልረዳ ማለት መጨረሻ ስታወራ ደግሞ እኮ በጣም የሚነግራቸው እኔን ከመሀል አስወጥቶ ለካ እነሱ እያወሩ ነው። እና ያኔ እንደዚህ ትናንትና እንደዚህ ሆንከው ማለት ፍቅርን አልቀበል ማለት አውርታ አውርታ ነው አለመቀበል ሳይሆን በቃ እኔ መናገሩ ለሰው መናገር ነው የከበደ። በ88 ዓመት ሆነ አፍቅርኩ ብላት ምንድን ነው የምትለኝ? እና ለምንድን ነበረ ስታወሩ? እኔ ያኔ አውቃለሁ ስታወሩ አይቻችኋል ምናምን ያው ምን እንደምታወሩ ጊዜ ቁጭ ብዬ ባልሰማችሁ ስታወሩ ነበር። ስለምን ነበር የምታወሩ? ስለምን አውቃለሁ ግን ያው በውስጤ ነው ገባኝ። አጎት ነኝ ብለህ ነበር? እሷ እንደ አጎት ነው የምታስበው አንተ? ያው ከአጎት መቀየሩ አይቀርም እኮ ግን ነው ቢሆንም ግን ያኔ ቆንጆ እንደ አጎት ነው አንተን የምታስብ ልክ እኔ አንተን እንደማስብህ ነው ወይስ እሷ ጋር ስታወራ እንዴት ነው? ስነሷ ምን አገናኘው? እንዘብር ማኖር ነው ፍቅር ዘኛ። ስለዚህ ቢያንስ ይሄን ያህል ስታወሩ እኔ በደንብ ተግባብታችኋል ብዬ ያሰብኩት። እንዴት ለሷ ፍቅርን መግለጽ ያቀጣል? በቃ አልቻልኩም። 88 ዓመት ነው 90 ላይ ሞላ ነው እንግዲህ እኔ በዛ እንዴት አገ ተቀበልኛሽ ብዬ ስለማስብ። ስለዚህ ቆንጂዬ በቤተሰቦች ፊት እንደሚወዱና በሚያከብሩ ሰዎች ፊት ለሷ ፍቅርን ትገልጻለህ ማለት ነው። ፍቅርንም እንድትቀበልን ለነሱ ነግራቸዋለህ ማለት ነው አይደል? እንኳን
አው ግድ እንዴ እንዴ አሁን እንደሞላ ሰሞኛል አሁን እየሰሞኝ ነው አሁን አይ ላይቭ አይደለም ቪዲዮ ነው ስለዚህ ቆይ ምን ብዬ ነው የምገልጸው በቃ አንተ መልማት ምን ያህል ሰው እንደምትወደድ በርግጥ የትላንትና ገጽታ ትላንትና ያደረገው ነው በቃ እኔ ግራ ያለው እንደምትወዳት ግልጽ ነው ያስታውቃል ግን በቃ ቆንጂ በቃ ተቀበኝ እኔ በጣም ወድሻለሁ ብቻ ማለት ያለብህ ነገር እስቲ 49 ሰዎች ሴቶችን ሁሉ አፍቅራ 49 አባም ነው ማለት እነዛው ሴቶችን አፍቅራ ስለዚህ ለነዛ ለዚህ ግን ተው ለነዛ ፍቅርን ገልጻላችሁ አታውቅም አላውቅም እኔ ገልጻለሁ እንጂ አልገልጽም ይገልጻሉ እንጂ አልገልጽም እነሱ ይገልጻሉ እንጂ አንተ አልገልጽም ምንም እሺ ከገለጹልክ ቢያንስ ሁኔታ ይወሰርከው ነገር የለም ይወሰርካቸው ቃላቶች የለም እስቲ ምን ብለው ያቃል ምን ብለው ያቃል እዚህ ፍቅር ነው ነገር ትንጭክብላችሁ ትንጭክብላችሁ አስተማርከው እና ያለሽ ብዙ ነገር ነው ምንም ማለት ብዙ ነገር እኮ ቢያንስ ከነሱ ምን ወስዳል ከነሱ ካርባዎች ምናምን ይረሳል እኮ እዚህ እኮ ቢያንስ ቢሆን ማለት እነሱ ላንተ ያሉን አሁን ደግሞ ለቆንጂ እንድትላት ማለት ያው ፍቅር ስለሆነ የገለጸው እሱ ምላተማ አዘጋጅቻለሁ እነሱ እነሱ ያሉኝ አይደለም እኔ ምላቸው ኦኬ አንደራፍክ ማለት ያለብን ተላይ አይ አላቅም ምን ብዬ መግለጽ እንዳለብኝ ስትለኝ ቢያንስ እነሱ ከገለጹልክ ከነሱ ይሁን አንድ ሰው እኮ ከሆነ ሰው ይሁን የሚማረው ነገር አለ ከኔ ሆነ ነገር ተወስዳል ከሰይ ሆነ ነገር ካንተ ሆነ ነገር ተወስዳልና ከሰዎች ላይ የምትማራቸው ነገሮች አሉ። እና መዳይት ምለጥ ሁሉ አለ በቃ ያው አይገለም እንጂ በረከ ይባላል። ሙከራ ነው በቃ ይሄ ነገር ዞላ እንደሚነካው በረከ ነው ሙከራ ነው ያደረገው ዞላ አልጠጣም በነገራችን ላይ ዞላ አልጠጣም ዞላ ሙከራን ያደረገው በእኛ በቤተሰቦቹ ኃይል በእኔ እንግዲህ በሸማግሌው ኃይል ምናምን አድነው ነው አልገባ ከመጣጣ ነው ምንታው አልጠጣማ እስከዛሬ ሳልጠጣው ነው ጠጣም ትለው እሱ አልጠጣም ነግሮሻል እኔ እኮ ለታዲያ ያደረኩት ዞላን እና ቤተሰቦቹ ያኒ ሁላችን እኔ ምንም አልቻለሁ ያገርሰው ለነገሩ ግን አጎ የምራጣላ አዎ በፍቅር አለ ማለት ነው ዛሬ ነው ተዝብ ነው ይቀር በቦክስ ምን ይጣው ይያለ ታጭ ይጣው ታጭ ይያለ ወላ ምንድን ነው ፍቅር ነው ይያለ ወክ እና አሁን እንደ ፍቅር ነው እሺ አሁን አንተ ለሷ ማሳጠው ነው እስራኤል ውስጥ ስለዚህ አሁን እቺ አሁን በግድ በትራይ ተጠጣይ ነው ስለዚህ ለሷ ፍቅርን ለመግለጽ አንተ ኮካ ነው የምትጠጣው አይዮ ማለቴ ክሎሪክስ በጣም እሺ ምን ነው የምትጠጣው እሷ ነው የምትጠጣው ለምን እንደዛ እሺ ግበክረን ግለጽላት በቃ አጎኔ ምን ብየት በለኛ እኔ ራሴ አዘጋጀውታል አላልከኝ አዎ በቃ እኔ ግራቂት እስከምን ከተቀጠረ ነው ወዳት በቃ ለምን አለ አኛን ነቀለቀም ወንጂ ይሰንተሻል አጎ ምን ያህል እንደሚወድሽ ሌላ ተቀናቃኝ ከሌለኝ ማለት ነው ማለት ተቀናቃኝ አለ ተቀናቃኝ ምንድን ነው ተቀናቃኝ በቃ ምንም ልውራት ምንም ልውራት በቃ ነው ወዳት አይደል ወይ ነው በቃ ወዳት አዎ አበላ ስለዚህ ቆንጂዬ በቆንጂዬ ምክንያት ነው ትላንትና እንደዚህ ሆኖ ከነበረው እሱ የተናደደ ነው የእውነት ለመናገር ሁላችንንም አስቸገረ በእውነት ነው የተናደደ ነው እኔም በጣም ጨንቄ ነበር ወንድሜ እናንተን ሁሉ ማጣት እስከማለ እስከደረስ ድረስ ከባድ ነው ግን እንደዚህ በዚህ እድሜ ግን እንደዚህ ነው አጠበቅኩ አይገርም በቃ የመጨረሻ ነው ምን እንደዚህ ሆናል እንዴ የመጨረሻ ይሁን ምን ይሁን አላውቅም ቆንጂዬ ግን የመጨረሻ ሰው ተመቀረ ነው እንደዛ ነገር ያርገው ለበለ ወይስ ያርገው አባቴ ያርገው እስቲ ቻው ያርገው ስለዚህ እኔ ዶች አጎ እንግዲህ በቆንጂዬ ፍቅር ነበር እንደዛ ሲያስጨንቀን ልቤ እስኪ ተነዳ ድረስ ስለምነው ያያያችሁ ነበር እንዲህ ነገር የነበረው ነገር ያ ነበር ዛሬ ላይ ነው ተናግሮ ምናምን ልጆችን አጭናንቄ ይርምሽ ማርያም ትላንትና በጣም ነው ከፈይ ስለዚህ እናንተን ማስጨነቅ እራሱ በጣም እኛን ማስጨነቁ በራሱ አዎ ልጆችን ሳይማ እየሳቀ ነበር እኔ ነው በጣም የተጨነቀው እና የሚገርም ነው ትላንትና እንኳን ተመልሶ አይመጣም አሜን አይምጣ አጉይ ኮምባላ ግን ምንም ነገር እንደደብቀኝ እኔ ምንም ነገር ደብቄ አላቅ አንተ ምንም ነገር እንደደብቀኝ አልፈልግን አልሳም ፈልብኛለሽ እንጂ እንጂ በቃ ሰላም ነው።